ጎበዝ እንጫወታ ትጨናነቁ መፍራት መፍትሄ አይሆንም አረ መረረን እንዲያው መረረን በኮረና ምክንያት ከቤት አታሽገን ርሶ የማይወጡን የማልወጣት እንፋጠጣለን ይኸው ከዚሽ ቤት እንዲያው በኮረና ራሴን አግቼ ይኸውና አይሌ ነብርት ያሉልኝ ምርጥ ቤተሰቦቼ ይኸው አለሁኝ ራሴን አግቼ ባሽዋ ላይ ደሴ ታችሁን በቦረና ፈራሁኝ ኮረና በሳውዝ አፍሪካ ላይ ብዞርን በጋና ፈራሁኝ ኮረና በኢንዶኔዥያ ሪጌ ብገባም ከቻይና ፈራሁኝ ኮረና በላሹ አንጀቴም በላሹ ኮረና በመፍራት ጣል ያለ ያለሹ እግዜር ያውጣሽ እህቴ እግዜር ያውጣሽ አንቺ ጮማ ጌታ የዶላሪ እግዚአብሔር ያውጣሽ ታጣሊያኖች እግዜር ያትርፋችሁ ፈረንሳይ ያላችሁ በላሹ አንጀቴም በላሹ ኮረና በመስጋት ጀርመን ላይ ያለሹ በላሹ ሆድሆዴም በላሹ አንቺ ሴት ታዋቂ አንቺ ጠንካራ ልጅ ቤተሰብ ምትረጂ ዛሬ በኮረናው ተዘጋ አንቺ ደጅ በላሁ አንጀቴም በላሁ በላሁ ሆድሆዴም በላሁ ቤትክን አዲስ አስጀምረህ ቤትክን የዘጋ ኖ ወርክ ቱ ዲስ ታይም ኮረና ኮረና የኔ ገላ አዲሱ ቫይረስ የኔ ገላ አዲሱ ቫይረስ እግዚአብሔር መፍትያ አምጣልን የኔ ገላ እዝብን ሳይጨርስ የኔ ገላ ምን ሳይጨርስ በዲሲ ያላችሁ በአትላንታ ያላችሁ በቨርጂኒያም የኢትዮጵያ ልጆች የዓለም ህዝቦች እንዴት ከረማችሁ ከዚህ ከኮረናው እግዚአብሔር ያወጣችሁ እግር እያወጣች አስጨንቃይ ሚስቴ ሁልጊዜ እየወጣች አስጨንቃይ ሚስቴ እድሜ ለኮረና ቁጭ አለች ከቤቴ በአውስትራሊያ በሜልበርን በሲድኒ ያላችሁ በአድላይድ በፐርዝ በብርዝበርን ያላችሁ የሀገሬ ልጆች ክፉ እንዳይነካችሁ ይህ ከዚህ ከኮረናው እግዚአብሔር ያወጣችሁ ኮረና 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 አስጨንቋልና ወይኔ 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 ረምን ይሻላል ሀያላን መንግስታት ሀሳብ ያስለወጠ የሰማይ በራሪን ፕሌኑን ሁሉ መሬት ያስቀመጠ ወደብን ያዘጋ ምድርን ያናወጠ በፍርሃት በስጋት ህዝብ ያንቀጠቀጠ ሳይንቲስቱ ሁሉ አሬት ተዋጠ መዳን ያለም ኃይሉን በክብር ገለጠ ኮረና ኮረና አረተው ኮረና አረተው ኮረና እንደው ለሀገር ለኢትዮጵያ ሀሳብ አለኝና ኮረና ኮሎናይዝ አረገን እኮ ቅኝ ግዛት ገዛን እንግዲህ ሰዎቹ ለገንዘብ አትጓጉ ይልቅ የኮረናን መድኃኒት በፍጥነት ፈልጉ አመሰግናለሁ